ሰላም ጤና ይስጥልኝ ክብራትና ክብራን ኢትዮጵያ ቤተሰቦች እንደምን አላችሁ? የኢትዮጵያ ከአርቲስት ጋር በመተባበር ዘውትር በዚህ ሰዓት የምናቀርብላችሁ መደበኛ የጥበብ መርሃ ግብራችን ነው። በያላችሁበት የከበረ ሰላምታችን እንዲህ ዝቅ ብለን እናቀርብላችኋለን። በተለያዩ የኢትዮጵያ ከተሞች በሁሉም አቅጣጫ ያላችሁ ወገኖቻችን ምናልባት ከችግሮችና ከመከራዎች ጥናት በዛት ተስፋ መቁረጥ ላይ ያላችሁ ብትኖሩ ወገን እንደሌላችሁ እያሰባችሁ እንኳን ቢሆን ነገር ግን በተቃራኒው ስለእናንተ የሚያስብ የሚማልድ ህዝብ እንዳላችሁ በማሰብ በተስፋ ትቆዩ ዘንድ እንማጠናችኋለን። የተወደዳችሁ ቤተሰቦቻችን ወደ ዛሬው ዝግጅታችን ስናልፍ አባይ ብለን ካዘጋጀነው መድረክ ላይ የተወሰኑትን በመጋበዝ እንዲሁ ደግሞ በስቱዲዮ ከቀረጽናቸው ጋር አዋህደን እስከ ዝግጅታችን ፍጻሜ ድረስ አብረናችሁ እንቆያለን። ይህ ዝግጅት እንዲሳካ ከጎናችን ላሉ ድርጅቶች ከበረ መስጋናን ሰጣለን። የቡና ባንክና የራኒ ጁስ ናቸው። እናንተም ያላችሁበት ሆናችሁ የነኚህ ካምፓኒዎች ቤተሰብ እንድትሆኑ በዚህ አጋጣሚ መልእክታችንን እናስተላልፋለን። ወደ መድረክ ለመለሳችሁና ተከታተለን እንገናኛለን። መልካም ጊዜ። በዚህ ምሽት የሚቀርቡ ሁለት ንግግር የሚያደርጉልን ሰዎች ለኢትዮጵያ አባቶቻቸውን የገበሩ ሁለት ባለ ታሪኮች ናቸው። ማዓዛ አምባቸው የዶክተር አምባቸው ልጅ ናት። እዚህ ምሽት እኛ ጋር ተገኝታ በትንሹ ስንነካ ራሳችን ነገር በፈለግንበት በቆሰቆስ ነው ባቃጠልነው ሰዓት እንኳን ስንለበለብ ደሞ እሷን ብሎ አገር በሚንልበት ሁኔታ ውስጥ ይያሉ አባቱን ይhall ነገር አድገው ሳይጨርሱ አቅፈውት ሳይጠጉት የተነጠቁ ስለ ኢትዮጵያ ምን ይላሉ? ያባታቸውን ፈለግ እንዴት ያስቀጥላሉ? ማዓዛ አምባቸው ይሄንን ትነግረናለች። የግንቦት 8ቱ መፈንቅለ መንግስት ታሪካዊ ጊዜ ላይ እንደመገኘታችን ኤፍሬም መርድ የኢታማዦር ሹም መርድ ንጉሴ ልጅ ነው። እርሱም ታሪኩን በዚህ መድረክ ያስተዋውሰናል። ሁሉንም ተከታተሉ በአክብሮት ጋብዛለሁ። ማዛም ባቸው መኮንን ሲሳይ ቡቃያ ፋሪስ ጎሹ ባላለው ያባቴ መነሻ አቂቶን ለብሼ ከአፕሮት ጋራ ሰላምታ አቀርባለሁ። ይጄላችሁ የቀረብኩት ወግ ነው። ራሱ ወንድም ዓለም በለው ይላል። ሀገር ተላላ ነው ይሄዳል እንደሰው አረዘራፍ ብሎ ጀግና ካልመለሰው እግዚኦ አገሬ ስንቱን ጀግና ዘራፍ ብላ አንገቱን ለካራ ደረቱን ለጦር ባይሰጥ ስንት ሄዳ ነበር። ቴዎድሮስ ዘራፍ ባይ ዛሬም ዘመና ተሳፍንት ነበር። ዮሐንስ ዘራፍ ባይ ደርቡሽ በቀለደብን ነበር። ምኒልክ ዘራፍ ባይ ግብራችን እንቁላል ነበር። ጎበና ባልቻ ጦና በላይ ጃገማ አብዲሳጋ አሊሚራ ዘራፍ ባይሉ ስንቱ ሄዶ ነበር። ጎበዝ ዛሬም ዘራፍ እንበል ለመንደር ሳይሆን ለሀገር ለጦርነት ሳይሆን ለሐሳብ። መቼም ጥሎብኝ ነፍስ ካወቅ ጀምሮ ኢትዮጵያ ሲባል ልቤ ሞቃል ሰውነቴን ይነዝረኛል። በተለይማ ያገሬን ተጋድሎ የሚያጎሉ ፉከራዎች ሽለላዎች ስሰማ በታሪክ የማውቃቸው የኛ የሀገረ መንግስቱ መስራች አባቶች ስም በአምሮዬ ይንደረደራል። እኔ ልቅደም እያሉ ለዳድርን በመሰዋዕትነት ሲገፋፉ ይታዩኛል። ይሄኔ ለህበይ በሐሰት እንዴት እንደሚሞላ በምን ቋንቋ ልንገራችሁ? ብቻ የጀግንነት መንፈስ እንደ ደራሹ ውሃ ያጥለቀልቀኛል። ይህ ጀግንነት ያለፈ በእኛ ዘመን የማይደገም የሌለ ሩቅ የነሱ ማንነት ብቻ ስለሚመስለኝ በነሱ ዘመን በኖርኩ ምናዋ አብራያቸው ወድቄ በተነሳ የሚል ስሜትን ይጠኛል። በእንዲህ አይነቱ ሰመመን ጭልጥ ብዬ በተወሰድኩባቸው ጊዜያት ብቻዬን ሳወራ ሰው ቢያይ በቃ እቺ ልጅ ለየላት ወፈፍ አደረጋት ማለቱ ይቀራል። በርግጥ ሐሰት አይደለም። በሀገሬ ጉዳይ ሁሌ ወፈፌ ነኝ። የዚህ ሁሉ መነሾ ደግሞ ከተረት ይልቅ ኡነታን ከነዘለላው እየታረከ የሀገርን ፍቅር እየሰበከ ከህፃንነት እስከ ወጣትነቴ ያሳደገኝ አባቴ ነው። አያምባቸው ደሞ እኮ የሚነግረኝ ስለ ተላላቆቹ ብቻ መሰላችሁ? ስለ አያቴ መቶ አለቃ መኮንን ሲሳይ ደግነት፣ ጀግንነት፣ ታማኝነት በፍጹም አውርቶ አይጠግብም። በቅርብ የሚያውቃቸውን የማህበረሰቡን ጀግኖች ገድል ደግነታቸውን ረህራሃቸውን
ጊዜ ባገኘ ቁጥር በማራከ አንደበቱ በጣፋጭ ቃላቶቹ ያወራኛል ልጅነቴን ሳይሆን ነገዬን ያሰበ እንደሆነ ይገባኝ እጅግ ዘይቼ ነው ግን እኔ ስነቃ እሱ የለም በሰውነትም በማስተዋልም ያደኩ ስመጣ እርሱ ባስተጠቀኝ ሐሰብ ተመላለስኩ የሀገር መከታ የወገን አምባ የቤተሰቡ ምሰሶ ውዱ አባቴ ልጅነቱን ወጣትነቱን ዕውቀቱን ሳይሰስት የገበረላት ምትክ የለሽ ህይወቱን ያበረከተላት ኢትዮጵያዊን አብዝቼ አፈቀርኳት ነገሮችን ለማገናዘብ ከደረስኩ በኋላ በየበዓላቱ በሚሰማቸው የፉከረና የግጥም ስንኞች አባቴም መወከሉን ከእነርሱ አንዱ መሆኑ የተገለጠልኝ ሄደ በተለይ መስዋዕትነትን ተከትለው አየሩን የሞሉት ገድሎቹን ውዳሴዎቹን ሲሰማ ለካስ እኛ ሩቅ ይመስሉኝ የነበሩት የታሪክ ክስተቶች የዛሬ ሰው ሊደርስባቸው የማይችል የሚመስልኝ ጀግንነቶች ትላንት በቅፉ አስገብቶ በእጆቹ ዳሶ በከንፈሮቹ ስሞ ያሳደገኝ አባቴም ተጋርቷቸው አለካ ከእነሱ እንደ አንዳቸው ሆኖ አለካ ታዋቂው አብዮተኛ ፊደል ካስትሮ ከንግስናው በፊት በጀነራል ባፕቲስታ መንግስት አስሮ ፍርድ ቤት በቀረበ ጊዜ ታሪክ ነጻ ያወጣኛል ማለቱን አንድ ቦታ ላይ አንብቤያለሁ በህይወቴ ደግሞ ታሪክ ከፍርደ ገምድል የራቀች እውነተኛ ነጻ አውጪ መሆኗን ለመመስከር የሚበቁ ሁነቶችን በአባቴ ፍኖተ ገድል ላይ በበቂ አይቻለሁ እና ማሁን በደንብ አምናለሁ አባቴ ህዝብን በትጋት ከማገልገሉም በላይ ጀግና ነበር እደግመዋለሁ ጀግና ነበር የስም ሳይሆን የተግባር አሁን በደንብ ገብቶኛል ለምን በፈሪ ብትር በአጭር እንዳስቀሩት በነገራችን ላይ ዘንድሮ ፖለቲከኛ ሁሉ ጀግና ሆኗል ነገር ግን ፖለቲከኛ ሁሉ ጀግና ነው ማለት አይደለም በርግጥ በኔ ዘመን የጀግንነት ትርጓሜ ባዶ ኳኳታ እስኪመስል ድረስ ለሁሉም እንደ ጠበል እየተረጨ ሁሉም ጀግና ተብሏል በውሸት ስም ማህበራዊ ሚዲያ ላይ አንዲት አረፍተ ነገር የጻፈ ወይም አንዱ ሚዲያ ላይ ብቅ ብሎ በለው ግደለው አፈናቅለው ያለ ሁሉ እገሌ ጀግናው እንዲህ አለኩ እያሉ የሚያስተጋቡ ተከታዮችን በገፍ አፍርቷል ይህንን ስመለከት ከእንዲህ አይነቱ ውዳሴ ከንቱ የራቀው ያ ጀግናው አባቴ ከነ ውብ ፈገግታው ፊቴ ድቅን ይላል እርሱ ባደገበት ቤተሰብ ማህበረሰብ እገሌ እንዲህ አደረገ እሱ እኮ ጀግና ነው ለተበደለ ሟች ነው እነገሌማ ጣሊያን መጣ የተባለ ቀን ውለው አላደሩም እለቱን ገስግሰው ነው የገጠሙት እንሂንና የመሳሰሉትን ታሪኮች ከታላላቆቹ እየሰማ ነው ያደገው በርሱ የልጅነት ጊዜ የነበሩ ጀግኖች ታሪክን እያየ ገድላቸውን እየሰማ ለአቅመ አዳም መድረሱ በእንዲህ አይነት ስነ ልቦና እንዲገራ አግዞታል ክቡራንና ክቡራት እዚህ ጋር ሳልጠቅሰው ማለፍ የማይቻለኝ እውነታ በደርግ ዘመን ብረት አንግበው ለህዝቦች ነጻነት ነው የሚፋለመው ይሉ የነበሩ ታጋዮችን በጉብዝና ወራት የተቀላቀለ ጀግና መሆኑን ጭምር ነው ምንም እንኳን ውሎ አድሮ አላማው ቢጠለፍም አምባቾ መኮንን በጦር ግንባርም በሰላማዊው ግንባርም የተፈተነ ጀግና መሆኑን አስረግጦ አልፏል ሌላው መናገር መፈልገው ነገር ሁላችንም በተለይ ለሚያድጉ ህፃናት የኛም ሆኑ የጎረቤቶቻችን ወይም ያካባቢያችን ልጆች አገራዊ ስነ ልቦና እንዲኖራቸው በማድረጉ ረገድ ኃላፊነት ያለብን መሆኑን ነው የስነ ልቦና መገራት ወደ ኃላፊነት ቦታ ስንደርስ የሚመጣ አይደለም ገና በማለዳ ካስተደረጋችን የምናዳብረው እንጂ ዛሬ እቺ ውዲቱ ሀገራችን እንዴት ናት አንድነቷ አስጠነከረ ወይስ ረገበ እየፈረሰች ነው እያንሰራራች እየሞተች ነው እየተነቃቃች አንዳንዴ እንዲህ አይነት ጉዳዮችን ሳስብ መቼም ቢወር ሀገር ያትሞትን በየተስፋዬ ለመልማል ድንገት ደግሞ ሀገር ማለት ሰው ነው ያሉሁን ተቀበል ሰው በሞተ ቁጥር ሀገሬ ሞተች በል ያለው ገጣሚ ስንኞች ይሰነቀሩብኝና ተስፋዬን ህልም ህልም ያርጉብኛል
በርግጥ ነገሩ እነት ነው የነጋ ሀገር ተረካቢ ህፃናት ባልገባቸው ጉዳይ አንገታቸው ሲቀነጠስ ያገር መሪ ለህዝባዊ ግዳጅ ደፋ ቀና በሚሉበት ቢሮ ሲገደል እያየን አረ ሀገር እየሞተ ነው ካላልን እዳው ተመልሶ ለኛው ነው የሆነ ሆኖ ዛሬ ሁላችንም በመልአትና በንቃት ተሳትፈን እየሄደ ያለውን ሀገር የመመለሱ ዳ ወድቆብናል ዘራፍ አንድነታችንን አትንኩ ዘራፍ አገራችንን አታነውሩ ዘራፍ የተጋመድንበትን ህብር በዘር አትከፋፍሉት የምንልበት ወሳኝ ምዕራፍ ላይ ደርሰናል የቤት ስራችንን ለመወጣት ከየቤታችን መጀመር ግድ ሊናል አሊያ ዛሬን ለመንደር ጎረምሶች አስረክበን ነገ ለልጆቻችን የምናወራው ተረት ሳይሆን ጥቁር ታሪክ መሆኑን አሸማቃቂ ሽንፈታችንን አምነን መቀበል አለብን ተረት ተረት አንድ ሰውዬ ነበረ ብለን ስንጀምር ብሄሩ ምንድነው ለሚለው ጥያቄያቸው ከወዲሁ መዘጋጀት ይኖርብናል የትዳር ጓደኛ የመምረጫ መስፈርታችን ራሱ ብሄርና ጎጥ ሆኖ ከተፈጠረም ከፈጣሪም ህግጋት አፈንግጧል አባቴ አራሁንስ አብዝተህ ናፈከኝ እስኪ አንዴ ቀና ብለህ ይኸው ትንሽ ትልቁን አማራ ኦሮሞን ጉራጌ ከምባታውን ወንድም ዓለም እህት ዓለም እያልክ ፍቅር ለመዝራት የደከምክበት አዝመራ አረም እየዋጠው ነው ዳዋ እየለበሰ ነው እባክህ ወገኔ ከልብህ እህት ዓለም በለኝ እኔም ወንድም ዓለም ልበልህና ከበሽታችን እንፈወስ የዘረኝነት ሸክሙ ይቅለለን ጎንደር ተወለድ ሐረር ተረገዝ ወለጋ ተወለድ አድዋ ተጸነስ ከአርባ ምንጭም ሁን ከአዲስ አበባ ከጎዴም ሁን ከጉደር ከመቀሌም ሁን ከባሌ ከዋሳም ሁን ከአፋር ሁላችንም የአምላክ ፍጡራን የአንዲት ኢትዮጵያ ልጆች ነን ወንጌሉም እኮ ይልሃል ወንድምህ ቢበድልህ በቃን ሰባት ጊዜ ሰባ ጊዜ ይቅር በለው እግዚአብሔርም እኮ ይጠይቅሃል ቃየል ሆይ ወንድምህ አቤል የት ነው ያለው ኦሮሞ ሆይ አፋር ወንድምህ ወዴት ነው አማራ ሆይ ሶማሌው ወንድምህ ወዴት ነው ትግራይ ሆይ ሲዳማ ወንድምህ ወዴት ነው መጽሐፉ ወንድሙን የሚወድ በብርሃን ይኖራል እንዴ እኔም እውነት እውነት እላችኋለሁ አንተ የእርሱ የወንድምህ ጠባቂ ነህ ይቺን አጭር መልእክቴን በገጣዩ ግጥም አሳርኬ መድረኩን ለተለኛ አለቃለሁ የግጥሙ ርዕስ ወንድም ዓለም በለው ቂሙን እንዲረሳ ሁሉን እንዲተወው ግሎ ሲመጣብህ ወንድም ዓለም በለው ብድር አትመልስ ተወው አትግደለው እንደ ጴጥሮስ ያለ ትንሽ ልብ አያጣም በየጊዜው መሞት ምንም ባያስኬድም ከፍቅር በስተቀር ከአንድነት በቀር ሌላው አያዋጣም እንግዲህ ይኸው ነው የኛ ታሪካችን ለዕለቱ አልቅሰን ቢሰበር ቅስማችን ፈጽሞ አትፈርስም እናት ኢትዮጵያችን ለጊዜው ነው እንጂ በጸብ የሚረታ በፍቅር ማሸነፍ አይተናል በጌታ እህት ዓለም በላት ያምላክ ልጅናትና እሷም አንጀት አላት ክፋት ተነስተውበት እንጂ ተኮትኩቶ አድጎበት ወንድምህ እኮ ነው የፈጣሪ ስራ በሱ ላይ ያለበት ብድር አትመልስ ተወው አትግደለው ግሎ ሲመጣብህ ወንድም ዓለም በለው ብድር አትመልስ ተወው አትግደለው ግሎ ሲመጣብህ ወንድም ዓለም በለው